እና ሪፖርተር ጋዜጣ ላይ የሚወጣውን ማስተዋቂያ ይመልከቱ። አማራ ባንክ አክሲዮን ማህበር በመስራታ ላይ። የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ትዕይንተ ዜናችን ነው እየተከታተላችሁ ያላችሁት። ቆይታችን አሁንም ይቀጥላል። አሁን ተጨማሪ ዜናዎችን ከአዲስ አበባ ስቱዲዮአችን አጋራችኋለን። አንዱ አለመናን ተረኛ ዜና አቅራቢ ነው። አብረን እንቆይ። ሰላም ጤናና ክብር በእያላችሁበት ክቡራትና ክቡራን። ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። የህዝብ ተወካዮች ምክር ቤት በመደበኛ ጉባኤው የህገ መንግስት አጣሪ ጉባኤ አባላትን እና የዳኞች አስተዳደር ጉባኤ አባላትን ሹመት መርምሮ አጸደቀ። ምክር ቤቱ የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበው አዋጅን ጨምሮ ሌሎች ሁለት አዋጆችን መርምሮ ለሚመለከታቸው ቋሚ ኮሚቴዎች መርቷል። ዝርዝሩን አብረን እንከታተል። ስድስተኛው የህዝብ ተወካዮች ምክር ቤት የአንደኛ ዓመት የሥራ ዘመን በሶስተኛ መደበኛ ስብሰባው በቀረቡለት አጀንዳዎች ተወያይቷል። በህገ መንግስቱ አንቀጽ 82 መሰረት የቀረቡለትን 6 የህገ መንግስቱ አጣሪ ጉባኤ አባላት አጽድቋል። በዚህ መሰረትም አቶ ቸርነት ወርዶፋ፣ አቶ በሻዳ ገመቹ፣ አቶ አብዱላ አዚዝ አህመድ፣ አቶ ደበበ ኃይለ ገብርኤል፣ አቶ ምትኩ ማዳና ወይዘሮ ደስታ ገብሩን በኢፌዴሪ ፕሬዝዳንት እንዲሾሙ በአራት ተቃውሞ በ12 ታቅቦ በአብላጫ ድምጽ አጽድቆ ልኳል። አሉና ቋታችን አጥሮ ነው ወይ ድርብ ኃላፊነት የምንሰጠው በዚህ ክሪቲካል በሆነ አጀንዳ ላይ? በህገ መንግስት ዙሪያ ተደጋጋሚ ጥያቄ የሚያነሱ አካላቶች አሉ፣ ማህበረሰቦች አሉ ማለት ነው። ከዚህ አንጻር የተወከሉት እጩዎች ከብሔር አንጻር ወደ አንድ አካባቢ ያዘነበለ ነው የሚል የራሴ አስተያየት አለኝ። ኢትዮጵያዊነት ከፍ እያለ ባለበት ወቅት ላይ ትናንሽ ነገሮች እያነሳን ኢትዮጵያዊነትን የሚሸረሹ ሀሳቦች መቅረብ ያለባቸው አይመስለኝም። በእጅ እንድታሳዩ። በተያያዘም በጎደሉ 2 የፌዴራል ዳኞች ጉባኤ አባላት ሹመት በ13 ታቅቦ በአብላጫ ድምፅ አቶ ዘካሪያ ሳርቆሌና ወይዘሮ አዱኛ አህመድን ሾሟል። የመንግስት ሰራተኞች ጡረታ ለማሻሻል የቀረበ ረቂቅና የግል ሰራተኞች የጡረታ ለመደንገግ የቀረበ ረቂቅን ተወያይቶ ሁለቱንም ረቂቆች ለፕላንና ፋይናንስ ቋሚ ኮሚቴ እንዲሁም የጤና ማህበራዊ ልማትና ባህል ስፖርት ጉዳዮች ቋሚ ኮሚቴ ለተጨማሪ ውይይት መርቶላቸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም በቀረበው ረቂቅ ላይ የምክር ቤቱ አባላት የተለያዩ ጥያቄዎችን አንስተው ምክክር አድርገዋል። ሀገራዊ ምክክሮቹን አካታች በሆነ መንገድ በማካሄድ የሀገራችን ነባር ችግሮችን በመፍታት ዘላቂ ሰላም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት መገንባት የረቂቁ ዓላማ መሆኑን በምክር ቤቱ የመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌ ተናግረዋል። በልሂቃን መካከል በሀገራዊ ጉዳዮች ላይ መግባባት አለመኖሩ እንዲሁም በመካከላቸው ያለው አለመተማመን የዲሞክራሲ ሽግግር ሂደቱ እጅግ ፈታኝ አድርጎታል። ይህ ቅራኔ እና መዘዙ ከልሂቃን አልፎ በማህበረሰቡ ውስጥ እየሰረጸ ከፍተኛ ምስቅልቅል ማስከተሉም እውም ነው። በመሆኑ ሀገራዊ ምክክሩን የሚመራ እና የሚያሳልጥ አካል በህግ ማቋቋም አስፈላጊ ሆኖ በመገኘቱ ይህ ረቂቅ አዋጅ ተዘጋጅቶ ቀርቧል። በረቂቁ ላይ ምክክር ያደረጉት የምክር ቤቱ አባላት የተለያዩ ሀሳቦችን ያነሱ ሲሆን ምክር ቤቱ የተነሱ ሀሳቦችን አካቶ ለተጨማሪ ውይይት ለህግና ፍትህ ጉዳዮች ቋሚ ኮሚቴ መርቷል። ይህን የወደመ አካባቢና የተጎዳ ህዝብ መልሶ መልክ ማስያዝ የነገሮች ሁሉ መጀመሪያ መሆን አለበት ብዬ ነው የማስበው። ይሄ ሳይስተካከል ሌላ አገራዊ ምክክር መድረክ ስለ ታሪክ ወይም ስለሆነ ነገር ውስጥ እንግባ ብሎ ለዚህ አካባቢ ህዝብ ማንሳት ትርጉም የሚሰጥ አይመስለኝም። መሰረተ ልማትን በሙሉ የተማረ ኃይል እንዳይወጣ ጤና እንዳይኖር በሙሉ አወድ ማለት አፈርሷል እኮ። በትክክል ለመገንባት እኮ ጊዜ ወስድብናል እኮ። ይሄ እንዴት ነው በጽኑ መሰረት ላይ የምትመሰረት ኢትዮጵያን ለማቋቋም በውይይት ላይ ሊመጣ የሚችለው እንዴት ነው? ፓራዶክስ አለ። ምን ያህል ሰው ጥቆማ ሊደረግ እንደሚችል ማሰብ እንችላለን። በጣም ብዛት ያለው መሆን ሊሆን ይችላል። እሱን ተብሎ ደግሞ መልሶ ስክሪኒንግ ፕሮሰስ ላይ ምንም የተጠቀሰ ነገር የለም ረቂቅ አዋጁ ላይ። ይሄ ስክሪኒንግ ፕሮሰስ እንዴት ነው የሚሰራው? ማን ነው የሚሳተፈው? እስከምን ድረስ ነው ልንወያይ የምንችለው? ለምሳሌ የሀገራዊ ምክክር ማለት ህወሓትንም ወይም ደግሞ የትግራይ ነጻ አውጪ ግንባር የሚባለውንም ከዚህ በፊት ይሄ ምክር ቤት በሽብር የፈረጀውንም ቡድን የሚያካትት ከሆነ
የማይታረቁ ቅራኔዎች አሉበት ይሄ ቡድንና ኢትዮጵያውያን። አመሰግናለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበው ረቂቅ አዋጅ ቁጥር 3 2014 ሆኖ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በሁለት ድምጽ ተአቅቦ በአብላጫ ድምጽ ተመርቷል። ሶስተኛው መደበኛ የምክር ቤታችን ስብሰባ በዚህ ላይ ያበቃል። በኢትዮጵያ በሚገኙ የተለያዩ የፖለቲካ የሐሳብ መሪዎችና የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ አለመግባባት የሚታይ በመሆኑ ይህንን ይቀርፋል ተብሏል ተቋሙ። ይሁንና የኢትዮጵያ አገራዊ ምክክር ኮሚሽን ከርቀ ሰላም ኮሚሽን ምን የተለየ ሚና ይኖረዋል የሚለውን ረቂቁ አልመለሰም። ለኢትዮጵያ የሚያስፈልጋትን ሰላምና አንድነት ለማሳካት ኦነግ ሽኔን ያለ ምህረት በየትኛውም ጊዜና ቦታ መታገል ይገባናል ሲል የኦሮሚያ ወጣቶች ማህበር በአዲስ አበባ ፕሬዝዳንት ባጫ ጅሬኛ ተናገረ። ኦነግ ሽኔ ህዝብን እየዘረፈ እየገደለና መሰል ጥፋቶችን የሚከውነው ያሸባሪው ትነግ አላማን እያሳካተ ነው ብለዋል። ከፀሐይ ዘውዴ ጋር ቆይታ አድርጓል። ዳንኤል መላኩ ያቀርባል። ትነግ በአማራና በአፋር ክልል በወረራ ይዟቸው በነበሩ አካባቢዎች ባካሄደው የጅምላ ግድያ፣ ዘረፋና ንብረት ማውደም ታሪክ የማይዘነጋው ጠላትነትን አሳይቶበታል። የሽብር ቡድኑ አምጦ የወለደው ኦነግ ሸኔም በኦሮሚያ የተለያዩ አካባቢዎች ንጹሃን ዜጎች ላይ ተመሳሳይ ክፋትና መከራ ደርሷል። ትነግ በስልጣን ዘመኑ በሽብርተኝነት ሲያሳድደው ከነበረው ኦነግ ሸኔ ጋር በጣምራ ሀገር የማፍረስ ተልዕኮን ለማሳካት የተፈራረሙት ጋብቻ ለኦሮሚያ ህዝብ የፍትህና እኩልነት ጋዮች አሳፋሪ መርዶም አድርጎታል። ታዲያ ይህንን አሸባሪና ዘራፊ ስብስብ ለማጥፋትና የሀገራችን ሰላምና ደህንነት ለማረጋገጥ ኦነግ ሸኔን ያለ ምህረት በየትኛውም ቦታና ጊዜ መታገል እንደሚገባ የኦሮሚያ ወጣቶች ማህበር በአዲስ አበባ ፕሬዚዳንት ባጫ ጅሬኛ ገልጿል። መራራት አያስፈልግም፣ ምህረት አያስፈልግም ለእንደዚህ አይነት አካላቶች። ሰላማችን የሚያናጋ አንድነታችን የሚያናጋ አካላት ላይ የትኛውም ከተማ የትኛውም ገጠር ክፍል ውስጥ ያለው ማህበረሰብ ክፍል መታገል መቻል አለበት። ቤተሰቡን ሀብት እየዘረፈ የጎረቤቱን ሚስት እየደፈረ የኛ አካል ሊሆን ስለማይችል እንደዚህ አይነት አካላት ያው ከላይ እስከ ታች የትም ቢኖሩ ተመሳሳይ አላማ ይዞ አንግቦ ስለሚንቀሳቀሱ እነሱን የማጋለጥ ስራ መስራት አለበት ወጣቱም ሌሎች ህብረተሰብ ክፍሎም። ኦነግ ሸኔ ከኦሮሞ ማህበረሰብ እሳቤና ባህል ውጪ የሆኑ ክፋቶችንና አረመኔያዊ ድርጊቶችን በተወለደበት ማህበረሰብ ላይ ሳይቀር ፈጽሟል ይላል ወጣት ባጫ። አፋን ኦሮሞ ይናገር እንጂ ከኦሮሞ ማይጸን የወጣ አይመስልም አካሄዱ። ምክንያቱም የተወለደበትን አካባቢ ማህበረሰብ እየዘረፈ እየገደለ እየደፈረ የሚኖር የግል ጉዳያቸውን የግል ፍላጎታቸውን ማዕከል ያደረገ ትግል ነው የሚያደርጉትና ይሄ ደግሞ የጽንሱ የሐሳቡ ባለቤት የጁንታ ስለሆነ የወያኔ ስለሆነ የነሱን አላማ ለማሳካት የተደራጁ ስራ አጥ ወጣቶች ናቸው ሸኔ። እነሱ አላማቸውን እንዳያሳኩ በከተማችን ውስጥ ጽንተን ማድረግ ያለብን ነገሮችን ከላይ እስከ ታች ድረስ ከጸጥታ መዋቅሮች ጋር ተደራጅተን እየሰራ ነው የምንገኘው። የአሸባሪዎቹ ኦነግ ሸኔና ትነግ አላማን ለማክሸፍ ወጣቱ ከምንጊዜም በላይ ከጸጥታ መዋቅሩ ጋር በጥምረት እየሰራ ነው። በመሆኑም የሽብርተኞቹ ግብአተ መሬት እስከ ወዲያኛው ለማረጋገጥ መላው ኢትዮጵያውያን ኃላፊነት አለብን ይላል። አላማቸውን አዲስ አበባ ላይ ግባቸውን እንዳያሳኩ ሌሎ የትግራይ ልዩ ኃይል አለ ልብስ ወይም መለዮ እንዲሁም የሸኔ ልብስ በጣም በሺዎች የሚቆጠሩ በአዲስ አበባ ውስጥ ሲያዙ ነበሩ። ይሄ ማለት እንግዲህ ክንፍ እንዳላቸው ነው የሚያሳየው ማለት ከተማ ውስጥ እዚህ አዲስ አበባ ውስጥ ክንፍ እንዳላቸው። ያንን ደግሞ ወጣቶች ብቻቸውን አፈንፍኖ ማውጣት ወይም ፈትሾ ማግኘት ስለማይችሉ ሌሎች ህብረተሰብ ክፍሎችም እንደዚህ አይነት ነገሮች ላይ ትኩረት ሰጥቶ አካባቢውን ጎረቤቶችም ጭምር መፈተሽ መቻል አለበት። የሁለቱ የሽብር ቡድኖች አገር አፍራሽነትን ለማክሸፍም ወጣቱ ድርብ ኃላፊነት እንዳለበት ተረድቶ የመጨረሻ ትግሉን ማድረግ ይጠበቅበታል ብሏል። በኢትዮጵያ የተጀመረው የበቃ ዘመቻ አፍሪካውያን በውስጥ ጉዳያቸው ሰላም ያሳጧቸውን ሀያላን ሀገራት ለመቃወም መንገድ የከፈተና ዝምታን የሰበረ ነው ሲሉ የፖለቲካ ተንታኝ ተናገሩ። የበቃ ዘመቻ ሀገራዊ አቅማችንን ያየንበትና ለችግሮቻችንም መፍትሄ ያገኘንበት ነው ብለዋል። ኤልሳ ጉሽ ዝርዝር አዘጋጅታለች።
እኔ ከሌለው ሰርዶ አይብቀል እኔ ማልዘውረው ሀገር አይኖርም በሚል አድርባይ ሳቤ ታጠሩት ሃያላንን ባይ ሀገራት በአፍሪካን የውስጥ ጉዳይ በመግባት ዘመናዊ የባርነት ቀንበርን ተግባራዊ ለማድረግ ደፋ ቀና ማለታቸውን ቀጥሏል። ወትሮም ቢሆን በባርነት ቀንበር ስር ላለመውደቅ ባደረገችው ትግል የነጻነት ቀንዲል ተምሳሌት የሆነችው ኢትዮጵያ አሸባሪ ብላ የፈረጀችውን የትግራይ ወራሪ ኃይል በመደገፍ በጃዙር ለማስተዳደር ለቋመጡ ሀገራት በበቃ ኖሞር ዘመቻ ሉዓላዊነቴን አትዳፈሩ ስትል ባለማደባባዮች ተቃውሞን አሰምታለች። በትውልደ ኢትዮጵያንና ኢትዮጵያን የተጀመረው የበቃ ዘመቻም የሌሎች ሀገራት ዜጎች በውስጥ ጉዳያቸው ሰላም ያሳጧቸውን ሃያላን ሀገራት ለመቃወም መንገድ የከፈተና ዝምታን የሰበረ ነው። ዘመቻው የዓለም ሃያላን ሀገራት ሲከተሉት የነበረውን የውስጥ ጣልቃ ገብነት ለማስቆም የሚያስችልና የተዛባ ሐሳቦችን የሚገዳደር ነው ይላሉ የፖለቲካና የማህበራዊ ሚዲያ ጉዳዮች ተንታኝ ሰላም ሙሊጌታ። ዓለም መንግስታት የፈጠሩት ህብረት 200 የሚበልጡ ሀገራትን ያቀፈ ቢሆንም በዋናነት ግን 200ዎቹ ሀገራት 5 እና 6 ሀገራትን ውሳኔ ፈጻሚ ወይንም በእነሱ ጣፈንታ ላይ 5 እና 6 ሀገራት የሚወስኑበት የዓለም ስርዓት ነው ያለው። ይህን ተከትሎም በሰላም በጸጥታ በልማት በሁሉም ጉዳዮች ላይ እኩል የሆነ የመጫወቻ ሜዳ እኩል የሆነ ዳኝነት እኩል የሆነ የእድገት ስፌር አውዳል ተፈጠረም ነው። አሸባሪው የትግራይ ወራሪ ቡድን ከጋላቢዎቹ አሜሪካና አንዳንድ ምዕራባውያን ጋር በመሆን ኢትዮጵያን ለማፍረስ የሚቻለውን ቢያደርግም የሰውን ያለመሻት ማንነትን አሳልፎ ያለመስጠት ወኔ የተላበሱት ኢትዮጵያን በበቃ ዘመቻ የፍትህ እጦትና የውስጥ ጣልቃ ገብነትን እንዲቃወሙ አድርጓቸዋል። የበቃ ዘመቻ ብዙ ድሎችን ይዞ የመጣ መሆኑን የፖለቲካ ተንታኝ የሆኑት ዶክተር ሳሙኤል ተፈራ ተናግረዋል። እኛኮ ከኛ አልፈን ከሀገራችን ውጪ ያለው ኢትዮጵያዊ ትውልድ ኢትዮጵያዊም ሌላውም ጥቁሩም ነጩም እዚህ ውስጥ እንዲሳተፍ ሐሳባችንን በሚያገኛቸው አጋጣሚዎች ተጽኖ ማድረግ በሚችልባቸው መድረኮች ሁሉ እኛ በማንደርስበት እየተሳተፈ እየተገኘ እንዲያስረዳልን ነው አይደል የጎተጎተን የነበረው ከጎናችን እንዲቆም ያንን በማድረጋችን ብዙ አይነት እንትኖችን ወጥተናል። ብዙ አይነት አቀበቶችን አልፈናል። ቁልቁለቶችን ወርደናል። ብዙ ለኢትዮጵያ አደጋ ይዞ ሊመጡ ይችሉ የነበሩ ውሳኔዎች እንዲቀለበሱ ሆኗል። የበቃ ዘመቻው አፍራሽ በሆነ መልኩ እየተንቀሳቀሱ ለሚገኙ ምዕራባውያን ትልቅ መልእክት ሲያስተላልፍ ለሌሎች አፍሪካውያን ደግሞ ለፍትህ ለሚያደርጉት ተጋርሎ መነቃቃትን የፈጠረ ነው የሚሉት ተንታኞቹ እንደ ኢትዮጵያውያንም ሀገራዊ አቅማችንን ያየንበት ለችግሮቻችን መፍትሄ ያገኘንበትም ነው ብለዋል። ዲያስፖራ ኮሚኒቲ ያለው ሚና ምን ደረጃ እንደሆነ ሀገር ውስጥ ብቻ ሳይሆን ውጪ ያለው ኢትዮጵያዊ አቅም ምን ደረጃ እንደሆነ ያየንበት ይሄንን አቅም መጠቀም ስንችል ምን አይነት ለውጥ ማምጣት እንደምንችልም በተመሳሳይ ሁኔታ ያየንበት ነው። ስለዚህ ይሄንን እንደ አንድ ድል የበለጠ አጠናክሮ የበለጠ በዘለቄታዊነት ለዘላቂ ችግሮቻችን እንደ አንድ የመፍትሄ አመንጪ አካል አድርገን መጠቀም ያለብን ይመስለኛል። የውጪ ጣልቃ ገብነትን አስከፊነት ሊያመጣም ይችላልን ተጽዕኖ እስከነ መፍቴው በምን ማስተካከል እንችላለን የሚለው ላይ ሰው ኢንላይትድ እንዲሆን እንዲነጋገር የማድረግ ስራዎችን መስራት አለብን። የኢኮኖሚ ውጥኖቻችን፣ ሳቢዎቻችን፣ ፖሊሲዎቻችን ኢትዮጵያን ማደግ ብቻም ሳይሆን የኢትዮጵያን እድገት ከሌሎች ከጎረቤት አገራቶች ጋር የሚያስተሳስር አብሮ የሚያሳድግ መሆኑን ስራይ ብለው ማሰመቻል አለባቸው። ኢትዮጵያ ብቻዋን አድጋ ዙሪያ ያሉ ሀገራት ከዛ እድገት ተጠቃሚ ካልሆኑ መጀመሪያ ለጥላቶቻችን መንደሪያ እና መቀመጫ የሚሆኑት እነሱ ናቸው። የተጀመረው ዘመቻ መጠናከር በኢትዮጵያን ብሎም በአፍሪካን ጠንካራ መንግስት በመመስረት ከባርነት የጸዳች አህጉር ለመፍጠር ትልቅ ሚና አለው። ለዚህም ውጤታማነት በሀገር ውስጥና በውጭ የሚገኙ ኢትዮጵያንና ትውልደ ኢትዮጵያን ከሌሎች አፍሪካን ጋር በመሆን በዘርፉ የተጀመረውን እንቅስቃሴ ማስቀጠል ለነገ የሚባል ተግባር አለመሆኑንም ጠቁመዋል። የውትድርና ሙያ ኢትዮጵያ ውስጥ ሸማኩታ ለብሱ ሞቶ በገፍ ነጻነትና አገር ያሁላችኋል። ያ ያደው ትውልድ ዓለምን ነው የተናጠቀው ከፈረንጅ አፍራ 40 እና ከዛም በላይ አመታት የተሰራው ሻጥር እንዳለ ሆኖ ዋታውያን መጀመሪያ ኢትዮጵያን ህዝብ ለማጥቃት ሲያስቡ ሰራዊቱን ነው የጨፈጨፉት። መንፈስ ነው ሰራዊት ለኛ የናቁሽናቁ የጠሉሽራቁ ያከበረሽ ክብር ኢትዮጵያ የኛ ሀገር። አገር ጀግንነት አርበኝነት ከሞያው ስነ ምግባር በላይ ነው። ሰራዊት ውስጥ አንድ ልጅ መልአክ ማለት የኩራት ምልክት ነው። ለሀገሬ አንድ ነገር አበርክቻለሁ ማለት ነው። እናታገልማማ ስንዴ ካላማ ይከፈላል ሁሉም ነገር ባንቺ ለመጣማ
መከላኪያ እውቀት ነው። መከላኪያ ለህቀት ነው። መከላኪያ አሸናፊነት በመደበኛው ትድርና ሙያም ከዛ ጀርባ ባለው የህዝብ ደጀንነትም ውስጥ ያደረሻክሙ በመንለክ ያማራ ዶሮ ሰረቁ ብሎ እልል የሚል ህዋት ይዶ ሰራዊቱ አናገረው። ያለችንን ዳቦ አካፍለን እንደገና ኃላፊነት ይጣበቅብናል። ለአገሩ ሉዓላዊነት ለአገሩ ነጻነት ህዝቡ ሁሉ ሊሞት ዝግጁ ነው።